ሰላም ጤና ይስጥልን እንደምን ከረማችሁ እንግዶቻችን ተመልካቾቻችን ዛሬ ቀደም ሲል ያነጋገርናቸውን አንድ ታላቅ እንግዳ ይዘን ቀርበናል እንግዳችን በብዙ ኢትዮጵያውያን ዘንድ የሚታወቁ ናቸው ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ይባላሉ ብዙዎች በስማቸው ታውቋቸዋላችሁ ብያምናለሁ ሊቀ ትጉሃን እንኳን በደህና መጡ እንኳን ደህና ቆያችሁ ማህበር ማቋቋም የጀመሩ ይመስለኛል ገና እሺ ምንድነው ያደረኩት ለደርግ የነገረኝ ነገር ደርግ ይሰባ 1983 ዓመተ ምህረት አይዘል የሰራችሁበትን የሰራችሁትን ቤት አትቀመጡበት መከራ ስደት ይሆናል ይሄንን ብለ ነገር ነው እና ይሄንን በጽሁፍ አድርጌ ቅድም እንደነገርኩት ፎቶግራፊን ደብዳቤው ላይ አድርጌ የካ ሚካኤል አራት ኪሎ ቅዱስ ስላሴ መስቀል መድኃኔዓለም ግቢ ገብርኤል ቅድስት ማርያም ሰባት ቤተክርስቲያን ውስጥ ሰጠው ማለት ነው በወቅቱ የነበሩት አለቆች እንዲያውም እንደዚህ ስል አንቀበልም ያሉም ነበሩ ምን እንዲሆን ነው የሚሰጡት ለህዝብ እንዲነበብ ለህዝብ እንዲነበብ እንዲነገር ነው የኔ ፍላጎት ምክንያቱም እዛም ቆሜ ለማስተማር አልችልም እኔ ገናም ማስተማሩም ልምዱም ምንም ችሎታውም አልነበረኝም እነሱ ግን እንዲነግሩልኝ ይሄ እግዚአብሔር ተዛዝ ነው ነግሮኛል ንገሩ ነው እነሱ ደግሞ የውሸትል ምናምን ቅዠት እያሉን አናናቁት ያው ዞሮ ዞሮ እኔ ግን ከኒ እንዲወርድልኝ ብዬ ደብዳቤውን ሰጥቼ ከዛ ሂድ ወደ ተባልኩበት ወደ ቡልጋ ውስጥ በሰሜን ሸዋ ቡልጋ ውስጥ መሶቢቱ አሻሚ ይባላል ትልቅ ገደል ነው ከታችም ገደል ነው ከላይም ገደል ነው እዛ ሄጄ ገባሁ ማለት ነው የታዘዝኩበት ቦታ ሄድኩ ታዘዝኩበት ቦታ ደረስኩ ከዛ የተወለድኩበት ሀገር ነው ያደኩበት ሀገር ነው ዋሻው ሄድኩ ገባሁ ከዛ 40 ቀን ጸለይኩ ማለት ነው ሁዳዴ ነበረ የሁዳዴ ጾም ነበረ በዛ ዋሻ ውስጥ 40 ቀን 40 ሌሊት ጾምኩና መጀመሪያ እኔ ራሴን ማወቅ አለብኝ ለሰው መልእክት ከመስተላለፍ በፊት እኔ ማን ነኝ ምንድነኝ እኔ የሚለው ነገር ሱባኤ የገባው ጸሎት ያስኩ ማለት ነው ከዛ ልክ በሱባኤው መጨረሻ ላይ እንደዚህ ኳስ የሚመስል ነገር ድብልብል ነገር ብጫ ነገር እንደዚህ ከላይ ወርዶ ደረቴ ላይ ያረፈ ማለት ነው የብጫ ነገር ነው እንደ ኳስ የመሰለ ነገር ነው ድብልብል ነች ግን አነስ ያለች ናት እዚ ላይ ያረፈብኝ ከዛ ሲያርፍ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለው የመጽሐፍ ቅዱስ ክፍል በሙሉ በአምሮ የተገለጸልኝ ማለት መጽሐፍ ቅዱስ እንዳለ መጽሐፍ ቅዱስ እንዳለ ተገለጸልኝ ከዛ በፊት ከሚያውቁት በተለየ ከዛ በፊት ብዙ አላውቅም ትንሽ ትንሽ ነው ማቀው ግን እንደነገርኩት ያው በሚካኤል ድቁና ምናምን አለ ግን መጽሐፍ ቅዱስን ብዙ አላውቅም ግን ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለው ነገር በሙሉ ተነጥቅሱ ከነንባቡ በሙሉ አጭንቅላቴ ውስጥ ተቀመጠ ከዛ መጽሐፍ ቅዱስ ምናምን ጥቅስ አልይዝም ግን በሙሉ ጥቅሱን የሚያስፈልገኝ ነገር ጠቅሳለሁ እናገራለሁ ማለት ነው እና በዛን ጊዜ 21 ዓመት የነሆነ ማለት ነው 19 78 ዓመተ ምህረት ነው እንግዲህ ከዚህ እንደሄዱ ነው ከጃር ወርቆ ቤት እንደሄዱ ነው እንደሄድኩ ነው መጽሐፍ ቅዱስ ተገለጸልኝ ከዛ በኋላ በግንቦት 20 በግንቦት 24 ቀን እዛ ከመድረሴ በፊት
ጾሙ ሱባኤው እንዳለቀ ይሄ ነገር ከተገለጸልኝ በኋላ ስጸልይ እዛ ሸማማ ጠቢያ የሚባል ቦታ ትልቅ ዛፍ አለ። የአድባር ዛፍ ነው። ያ የአድባር ዛፍ ትልቅ ዛፍ ነውና በዛ ላይ ሰዎች በየወሩ የልደታ ዕለት እየተሰበሰቡ ቡና ያፈሉ በግ ያረዱ እንደዚህ በቃ በየወሩ ዛፉ ይመለካል። አሁን በጣም ትልቅ ነው። የኖረ ነው። ትልቅ ነው። በዛ ላይ ደግሞ አረጎቱ ምንም በቤት ሆኗል። ከስሩ ልክ እንደ ቤት ነው። ቡና እየተፈላ ምንም እየተሰበሰበ በጠቅላላ እዛ አካባቢ ያለው ሰው በሙሉ እዛ ይሳላል። ጧፍ ያስራል። ምን ይላል? በግ ያርዳል፣ ፍየል ያርዳል። ብዙ እና ጣዖት ነው። ከዛ በኋላ ስጸልይ እግዚአብሔር አምላካችን ገብረ መስቀል ይለኛል። ገብረ መስቀል ይለኛል። አቤት ይሄንን የሸማማ ጠቢያ የአድባር ዛፍ ልክ 9 ሰዓት ላይ የሚካኤልን ኤኮሳት ደግመህ ቁረጠው ይለኛል። መጥረቢያ የለኝም፣ ምንም ዱላም የለኝም። እኔም መጽሐፍ ቅዱስ ማን ነው? ዳዊት ነው በእጄ ይዤ የሄደው ሁልጊዜ። እና ቁረጠው የሚካኤልን ኤኮሳት ደግመ ይለኛል። ከዛ በኋላ እጄ በዘጠኝ ሰዓት ከወንድሜ ቤት መጥረቢያ ሰረቀው ማለት ነው። ሳያዩኝ ቀስ ብዬ መጥረቢያ ወሰድኩ፣ ከወንድሜ ቤት ወሰድኩ። ከዛ ዛፉ ከሄድኩ ጭር ብሏል። 9 ሰዓት ምንም ሰው የለም። ከዛ ያንን ዛፍ 3 ጊዜ ከስር አንድ ከላይ 2 ጊዜ ስመታው፣ 3 ጊዜ ስመታው ወደቃል። ዛፉ ሲወድቅ ልክ እንትን መድፍ እንደተተኮሰ መሰለ፣ አገሩን በሙሉ አንድ የተሰማ አናጋው አናጋው። ሲያናጋው ከዛ መጥረቢያውን ምን የጠዬ ደረቅ ወንዝ የሚባል አለ፣ እዛ ሄጄ ተደበቅኩ። ከዛ አገሬው ባለመሳሪያ ነው፣ እየተኮሰ ወጣ። ማን ነው ዛፋችን የሚቆርጥ ብሎ ይተኩሳሉ፣ ይፎክራሉ፣ ምን በቃ ወጡ። እና እዛ ግማሹ ያለቅሳል፣ ሴቱ ያለቅሳል፣ ወንዱ ጥይት ይተኩሳል። እና እኔ ግን እዛ ደረቅ ወንዝ የሚባል ድንጋይ ስር ተኝቻለሁ፣ ተደበቅኩ ማለት ነው። ከዛ ምን ያደርጉት ሄዱ፣ ማታ ወደ ቤታቸው ሄዱ። ከዛ ሲመሽ እኔ ወደ ዋሻ ተመለስኩ ማለት ነው። ከዛ ከገበሬ ማህበሩ ጋራ ገበሬ ማህበር ነው ያን የሚባለው ተጻጽፈው ምን ብለው ይህንን አሁን ያልኩትን ደርግ ይሰባ 83 ዓመተ ምህረት አይዘልም ምናምን ብዬ እዛ አገር ቤት ደግሞ ተናግሬ ነበርና መንግስት ይጠፋል የሚል እንደዚህ ተነስቷል። ደን ደግሞ አልሙ ይላል መንግስት፣ ግን ይሄ ደን ጨፍጫፊ ነው ምናምን ብለው ስርስር አድርገው ጽፈው ለወረዳው ይጽፋሉ። ከዛ ወረዳው ፖሊስ ይልካል። ከዛ ያንን ዋሻ ይከቡታል። ከዛ ያንን ዋሻ የነበርኩበትን ዋሻ ገደሉ ላይ ወጥተው ዙሪያውን ከበው ያዙኝ ማለት ነው። ግንቦት 24 1978 ግንቦት 24 ቀን ያዙኝ ማለት ነው። ከዛ ቃይንም መጽሐፍቶችንም ስዕሌንም ሁሉንም ይዘን ወደ ጊናገር ዝውውልጋ ውስጥ ጊናገር ከተማ አለ። እዛ ጊናገር ከተማ ወረዳ ነው። እዛ ወጡና አሰሩኝ ማለት ነው። ምን ያህል ጊዜ ታሰሩ እዛ? ለአንድ ሳምንት ታሰርኩ። ለአንድ ሳምንት ስታሰር በዛ አካባቢ አስማረ የሚባል ሽፍታ ነበር። ከዛ እነዚህን እኔን ያሳሰሩኝን ባለስልጣኖች፣ ሊቀመንበር ምናምን ባለስልጣኖቹን ግማሾቹን ገደላቸው፣ ግማሾቹን አቆሰላቸው። በራሳቸው ጥል ነው፣ ከኔ ጋር በተያያዘ ሳይሆን ተመቱ በሙሉ እንዳሉ ማለት ነው። ግማሹ ያልሞተው በቃሬዛ ሞታ መጣ፣ የሞተው ተቀበረ። ከዛ በቃ ረብሻ ተነስቷል፣ ጦርነት ተነስቷል። እና መንግስት
አንድ ብርጌድ ጦር እንዲልክ ተባለና ከደብረ ብርሃን አውራጃ ነው ካውራጃው ወደ ደብረ ብርሃን ወደ ጊናገር አንድ ብርጌድ ጦር ይመጣል ወደ አስማራ ሊዘምቱ ማለት ነው እሱ ቆላቆላውን በጠቅላላ ይዞታል አስማራ ዳኛ ይባላል ለኛ ሀገር ነው ያለው ማለት ነው ከዛ በኋላ ለዛ የመጣው ዋናው አዛዥ እዛ ወረዳው ላይ እንደደረሱ እዚህም አንድ ሽፍት አለ ደርግ ይጠፋል ያለ ደን እየጨፈጨፈም ይከበታጥር አንድ ሽፍት አለ ይሉታል ለዛ ላዛዡ ማለት ነው ብርጌዱን ለሚመራው ጦር አዛዥ እስቲ አምጡት ይላቸዋል ከዛ አምጡት አለ ከእስር ቤት ወጣውና መጣው ማለት ነው አመጡኝ እና እንዲህ አየኝና ምንድነህ አለኝ እንዴ ሰው ነኝ አልኩት ሰው ነኝ ምን ሰው ነህ አንተ ሰው ማከውንከ ምንድነው ስራህ አለኝ ስራዬ ዲያቆን ነበርኩና በድቁና ነው ማገለግለው የነበረው ግን አሁን እግዚአብሔር ስለጠራኝ ወደ ዘመጥቻለሁ አልኩት እንዴ ሚካኤል አዎ ሚካኤል አለ እዛ ቤተ ክርስቲያን ውስጥ አለ አዎ አለ አልኩት አለ አጭበርባሪ ወይ እናንተ አታላይ ወይ ሰውን እያታለላችሁ ሚካኤል አለ እግዚአብሔር አለ እያላችሁ ሰው ታታለላላችሁ ታጭበረብራላችሁ አለ ከዛ እንዴ በካልቾ መጣኝ እና ደግሞ በጥፊ ደገመኝ እንዴ ምን አርግያለሁ አልኩት ምን አርግያለሁ እዚህ ያዋሽ ደግሞ ምን አርግያለሁ ትላለ ደርግ ይጣፋል እንትና ይጣፋል የቀበጣጥር ካለኝና መጣኝ ከዛ በኋላ ሲመጣኝና ለመሆኑ አንተ ዲያቆን ነኝ ካልክ የእግዚአብሔር መንገድ አውቃለሁ ካልክ እግዚአብሔር ማን ነው የት ነው ያለው እስቲ አሳየኝ እግዚአብሔርን አለ እግዚአብሔርን ማየት ፈልጋለሁ አልኩት አዎ ማየት ፈልጋለሁ አለ እንግዲያስ እሄንን በአራት ማዕዘን የሚነፍስ ንፋስ ያዝና አሳየኝና እኔም እግዚአብሔርን ላሳይ ስለው ደገመና በካልቾ በጥፊ አለኝና በሉ እሰሩት አለ በካቴና እጄንና እግሬን አስሮ ቢካብ መኪና ነበረው በዛሽ በጋብ መኪና ላይ ጫኑና ደብረ ብርሃን ይዘው ይሄዱ ማለት ነው ከዛ ቆይዛ ዋጋውን ያገኛል እና እዝ ምንም አያደርግም ከዛ አለና ይዞኝ ሄደ ማለት ነው ከዛ ዛ ስደርስ ደግሞ ሽፍታ መጣ ያ አስማረ ደግሞ ያኔ እንደዚህ ጸጉሬ ጭብርር ብሎ ነበርና ገና ብዙ አላደገም ገና ወጥቶ እንደዚህ ጨብረጨብረው ايه አንዱ ሽፍታ ተይዞ መጣ ያሉ ዛ ያጨበጭቡ ጀመራ ሽፍታ አይደለም አስማረም አይደለም ሌላ ሽፍታ ነው ይሄ ተባለና እሰሩት ተባለ ዛ ገባ እዛ ስገባ አንድ ክፍል ውስጥ እንደዚህ ነግራቸውን አደራርበው እንደዚህ እየተኙ 48 ሰው ታስሯል አንድ ትንሽ ክፍል ውስጥ ናት የታሰረው ከዛን የምዛ ገባውና ብሬ ያው ታኛው ማለት ነው አሁን ዛ ስተኛ ጧት ሌሊት 11 ሰዓት ተነስቼ በሉናንተ ምህላ እናድርግ አልኳቸው እግዚኦን ይነሳል ከዛ አስነሳዋቸውና 11 ሰዓት ላይ እግዚኦል እግዚኦ ስንል መዝጊያውን እየደበደቡ አቁሙ ይሄ አይፈቀድም ዝግቢ ውስጥ ለምንድን ነው የማይፈቀደው አይ ዝግብ አይፈቀድም እስር ቤት ነው እስር ቤት ነው እግዚኦ ታዲያ መጸለይ ምን ችግር አለው አቁመን ከዛ ጨረስኩና አቆም ከዛ ቁጭ ባሏልኩና እነሱን ደግሞ አስተማርኳቸው ከዛ ሁለት ቀን አደረኩ እንደዚህ እየጸለይ ያስተማርኳቸው እንደዚህ እየጸለይ እንትንስል ከዛ ሄደው ላለቃቸው ይነግሩታል ማለት ነው ለዛዛጁ ለጣቢያው አዛዥ ይነግሩታል ለምንድነው አምጥቶ ይላቸዋል አውጥታቸው አምጥ ይላቸዋል አውጥታ ያመጡኛል ወደሱ ጋር ማለት አሁን ሲያመጡኝ ሽጉጥ እንደዛ አስቀምጧል
ጠረጴዛ ላይ ሽጉጥ አስቀምጦ አንተ ለምን እንደው ምትረብሽው ይለኛል። እንዴ ጸሎት መረበሽ ነው እንዴ? የምን ጸሎት ነው? ለማን ነው መጸለየው አለ። ሰማይ ምድር እንዴ ነው የተሰራ? ማን ትጸለያለህ አንተ? ከዛ በውሸት መጣሁን ደሞ ዝተዋሻለህ ብሎ በጥፊ መጣኝና ለምን ትመጣኝ አላልኩት። እየዋሸህ ነው አለ። ከስረኛ ጋር አታድርጉት ለብቻው እንዲታሰራል፣ አይ ቦታ የለንም አሉ። እነኛ ሴቶች የታሰሩበትስ አለ? አራት ሴቶች አሉ እና እንዴት እናድርጋቸው አለ። አይ እነሱን ልቀቋቸው በዋስ። አይ እግዚአብሔር ይስጥልኝ፣ በእኔ ምክንያትም እነዚህ ከተለቀቁ ትልቅ ስራ ሰርቻለሁ ማለት ነው አልኩት። ከዛ ልቀቋቸው አለ። በማስታወቂያ እነዛን ሴቶቹን ለቀቁና ሴቶቹ በሌላ ወንጀል ምናምን የታሰሩ ናቸው። አዎ እና ሴቶቹ ክፍል እኔን አሰሩኝ ማለት ነው ብቻዬን። ከዛ ስገባ ደግሞ ሌሊት ጸሎት ጀመርኩኝ ማለት ነው። ጌታ ሆይ አይሁዳ ማጽያን ሰቀሎ የሚል ዜማ አለኝ። በረጅሙ በቃ ሲጮህ ጸልያለሁ። መዝጊያ ያንኳኳል። ዝም በል እያለ መዝጊያ ያንኳኳል። ከዛ እኔም ጸሎቴን ቀጠል። በጠዋት ሲነጋ እንደገና በማግስቱ ደግሞ ወሰደኝ ማለት ነው። አውጥቶ ወደዛ አለቃው ጋር ወሰደኝ። ይኸውና እንደ ውሻ እያላዘነ መተኛት አልቻልንም፣ መጠበቅ አልቻልንም፣ ረብሿል እስር ቤቱን ምናምን አለኝ አለና እንደገና ቤት ታረቀነ። ትንሽ ደበደቡኝ ማለት ነው። እዛ ግረፉት ተባለ። ከዛ ያኔ ደግሞ እንደዚህ ያስራሉ፣ ዱላ በዝጋ ያገቡና ገልብጠው እንደዚህ ይገርፋሉ። ከዛ ገረፉኝ፣ ደም እስኪወጣ ድረስ ገረፉኝ እስኪደክመኝ። እኔ ደግሞ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ነው የምለው። ይሄ አሁን ይሄ ሌላ ቆዳ አውጥቶ ነው ይሄ እንደዚህ በሙሉ ምልጥ ብሎ ተገረፈ ማለት ነው። ከዛ መልሰው እዛች አስገቡኝ እንደገና ማለት ነው። ገርፈው ምን ያህል ታሰሩ? አጠቃላይ ከይሁዳ እንገልሃለን አሉ። ከይሁዳ በቃ ከረበሽ እንገልሃለን አሉ። መሞት ነው የምፈልገው፣ እግዚአብሔር የለም ካለ መንግስት ጋር ከመኖር መሞት ነው የምፈልገው፣ የወጣሁትም ለመሞት ነው አልኩ። መሞት ነው የምፈልገው። ከዛ በኋላ 3 ወር ከ17 ቀን እዛ ቆየው። ምግብ አልበላም ያው እንትን በሶ ምናምን ቆሎ በሶ እየበጠበጥኩ እንደዚህ አንዳንድ እየጠጣለሁ። ከዛ ፍርድ ቤት ቀረብኩ። በርሶ እና ወረና ፍርድ ቤት የሚባለው እዛ ቀረብኩ። አሁን ዳኛው የነበሩት በደብረ ብርሃን ሀገረ ስብከት አቶ አረጋዊ ነው እንጃ ይገኛሉ አሁን እዛ ይሰራሉ ይመስለኛል። ጡረታ ወጥተው ይሰራሉ እና እሳቸው ነበሩ ዳኛው። ሞትን ቢ ስንፈልግህ ትመጣለህ፣ አሁን ግን ለቀንሃል አሉ። ሰናበቱ። አዎ አሁን ሲለቁኝ ደግሞ ሄድኩ ወደ ግሸን ማርያም ማለት ነው። ግሸን ማርያም ሲሄድ እንደገና እዛ ማታ ሰብስቤ ሰው ሳስተምር ማስተማር ክልክል ነው፣ ፈቃድ የለህም፣ የማስተማር ፈቃድ ስለሌለህ አታስተምርም አሉኝ። ደግሞ እንደገና ማለት ነው። አሁን እንደገና እዛ ሲከለክሉኝ እኔ ደግሞ አይ እኔ የመጣሁት ላስተምር፣ ልሳለም፣ ልጸልይ ነው የመጣሁት፣ ስለዛ አልተውም አልኳቸው። ከዛ ፖሊስ የሀገር ምን ይሻል የሚባል አለ፣ ያን አምጥተው ግሸን መግቢያ ላይ ማሰሪያ አለ፣ ጊዜያዊ ማሰሪያ የሚባል ነው። እዛ ውስጥ አሰሩኝ 3 ቀን በዓሉ እስኪያልፍ ድረስ ተጀምሮ እስኪያልፍ ድረስ እዛች እስር ቤት ቁጫል። አንደኛ ጸጉረ ልውጥ የሚል ነው፣ ሁለተኛ ደግሞ ፈቃድ ሳይኖረው ያስተምራል በሚል ነው ስርዓቱ። ከዛ በዓሉ አለቀ። ሲያልቅ ለቀቁኝ። ሲያልቅ ሲለቁኝ
ጸለይኩና ትንሽ ተመለስኩ ማለት ነው። ትንሽ ተመልሼ ወደ ላሊበላ ሄዳለሁ ደሞ። ላሊበላ ተመለስኩና ወደ ላሊበላ ሲሄድ በግር ነበር ጉዞው፣ ግማሹን በመኪና ግማሹን በግር እንደዚህ ያደረግ ብዙ ሆነን ወደ 7 ሆነን ሌሎችን ባታያን ምንም ሆነን ሄድን ላሊበላ ድረስ። አሁን ላሊበላ ደርሰን ልክ በበዓሉ ማግስት ለሽንት መጸዳጃ ዛ ወጥተን በግሬ ነው መሄደው ያን የጫማ ምናምን የለኝም። ከዛ እዛ እንዳለን ሽንት ቤቱ ጋር እንዳለን አንድ ጊዜ ወታደር ወሮ ያዘኝ ማለት ምንድነው ስላቸው፣ ለምን በባዶ እግር ትሄዳለህ? ይሄ ጸጉረ ልውጥ ወያኔ ነው እና ይሄ አንድ ነገር መልእክት አለ፣ እሱን ካላወጣ አንለቀም ብለው ጣቢያ ወሰዱኝ፣ አሰሩኝ ማለት ነው 4 ቀን። ከዛ እማሆይ ጡርዬ የሚባሉ እዛ የላሊበላ የሚኖሩ መነኩስ ያሉ እሳቸው ሄደው ለምነው በሳቸው ዋስትና ተፈታሁና መጣሁ። ግራዝማች ኃይሌ ዳርግ የሚባሉ ምስከ መድኃኔዓለም የሚኖሩ ነበሩ እና ኃይለ ጊዮርጊስ ነው ስማቸው፣ በክርስትና ስማቸው። እሳቸው አንድ ዋሻ ቆፍረው አንዲት ዋሻ ነች የቆፈሯት። ያችን ቆፍረው እግዚአብሔር ህልም ገልጾላቸዋል። አንድ ልጅ እግር ይመጣል እና ቁልፉን ለሱ እንድታስረክብ ብሏቸው ያችን ቁልፍ ይዘው ይቆያሉ። እንደ ቤተ ክርስቲያን ነው የሰሩት ዋሻው። ከዛ ብዙ ጊዜ አረረጉ። አሁን ልክ እኔ ከላሊበላ መጥቼ ወደ ሳራ ሚካኤል ስሄድ ለሳቸውም ያ ልጁ የነገርኩ ሰው መጥቷል፣ በአስቸኳይ ቁልፉን ይዘህ ሂድ ይላቸዋል። አዲስ አበባ ነው የሚኖሩት እሳቸው መስቀ መድኃኔዓለም። ከዛ ተነስተው ቁልፉን ይዘው ደብረ ብርሃን ይወርዱና ከደብረ ብርሃን በእግር ነው እዛ 9 ሰዓት ይደርሳሉ። 9 ሰዓት ሲደርሱ እኔ ደግሞ ቤተክርስቲያኑን ተሳልሜ እየዞርኩ ነው። አገሩን አላቅም እኔ ብቻ እግዚአብሔር ስለነገረኝ ሂድ ወደዛ ስላለኝ ነው፣ በትእዛዝ ነው የምሄደው እዛ። ከዛ እኔም እሳቸውም አሁን ቤተክርስቲያኑን እንዞራለን። ወንዶች በር ላይ ስንገናኝ ልክ እንደሚተዋወቅ ሰው ተቃቅፈን ተሳሳምን። እንዴት ነህ ተባባልን። ይኸው ልልጅ እሳቸው ትልቅ ሰው ናቸው እና እኔ የምጠብቀው አንተን ነው፣ አሁን ከአዲስ አበባ ተነግሮኝ ነው የመጣሁት አሉኝ። ለምን ጠበቁኝ? የት ያውቁኛል አልኳቸው። አይ እኔ እንደዚህ ነው። አይ እኔም እንግዲህ ሂድ ተብዬ ነው የመጣሁት አልኳቸው። ወደዛ ተያይዘን ወደ ዋሻ ወረን ማለት ነው። ቁልፉን ሰጡኝ። ከዛ በኋላ እዛ ተቀመጥኩ። ዋሻ ውስጥ ገብች አንድ ነብር አገኘው። ያ ነብር ከኒ ራስኬ ትንሽ መደባ በጀውለት ከኒ ራስኬ ይተኛል፣ እኔ ከስር እተኛለሁ። ከዛ እዛ ውስጥ መኖር ጀመርን ማለት ነው። አሁን 3 ወር እንደቆየን ሌላ ዋሻ መቆፈር ጀመርኩ እኔ ማለት ነው። ከእሳቸው ጋራ ሌላ ዋሻ መቆፈር ጀመር። መጀመሪያ የቆፈርኩት ሰው ማጥመቂያ ጠበል፣ ብዙ ሰው ይፈወሳል ምናምን ብሎ የነበር እግዚአብሔር፣ እዛ ሰው ማጥመቂያ ዋሻ ቆፈርኩ። ደግሞ አንድ 4 ሰሶች መጡና እነኛ ደግሞ ለእነሱ ማደሪያ፣ ለአራቱ ሰሶች ማደሪያ፣ ከዛ ማጥመቂያ፣ ደግሞ እንግዳ ሲመጣ ማረፊያ ምናምን እዛ ቆፈር። ይህን አገልግሎት እርስዎ መስጠት ጀመሩ? አዎ። ስለዚህ እንዲህ አይነት አገልግሎት፣ የስብከት አገልግሎት፣ እንዲህ አይነት ተመሳሳይ ነገሮችን እዛ ነው የጀመሩት? እዛ ውስጥ። አሁን ወደ አዲስ አበባ እንዲመጡልኝ ይፈልጋል። ምክንያቱም ዋናው ከእርስዎ ጋር ሆን ብዙ ህዝብ የሚጠብቀው እዚህ አዲስ አበባ ካለው አስተዳደር ጋር ከኢትዮጵያ መንግስት ጋር በሁለቱም መንግስታት ዘመን የነበሩትን ፍትጊያ ነው ማወቅ የሚፈልገው። ከየት መጡ? ድንገት ተከሰቱ አዲስ አበባ? እውነት ነው? እስቲ እሱን ያስረዱ። ከዛ እያጠመቅን እየፈወስን እንደዚህ ከዋሻው እያለን
በ1980 ዓመተ ምህረት ፈጥነ ወደ ደብረ ብርሃን ደብረ ጽባ ቅዱስ ጊዮርጊስ ቤተክርስቲያን ውጣ እዛ አስተምር ይለኛል እግዚአብሔር። ከዛ ባህታዊ ውህባ ሚካኤል የሚባል አለ እሱን እዛ ዋሻው አረኩና ባህታውያን አሉ መነኮሳት አሉ እነሱን እሱ እንዲያስተዳድር አርጌ ተነስቼ እንደታዘዝኩ ደብረ ብርሃን ደብረ ጽባ ቅዱስ ጊዮርጊስ ቤተክርስቲያን ወጣ። ከዛ የማታ ጉባኤ ጀመርኩ ማለት ነው። በ1980 ዓመተ ምህረት የማታ ጉባኤ ከዛ በፊት አይታወቅም። ማታ ሰው የሚሄደው እሁድ ጠዋትና ለንግስ ነው የሚሄደው። አሁን እኔ ለወንጌል ብቻ መምጣት አለበት ብዬ እግዚአብሔር በነገረኝ መሰረት ጉባኤውን ደብረ ጽባ ቅዱስ ጊዮርጊስ ቤተክርስቲያን መቃብር ቤት ተቀመጥኩና ጥምቀቱም ካህናቱ ያጠምቃሉ። እኔ ጸልያለሁ አስተምራለሁ። ይሄ አምልኮ ጨልየው ቆልየው ምናምንቴው ነገር ሰበስባለሁ ደብተራው ምናምኑ ነዛ መጻፋቸውን አቃጥላለሁ። በዛ ትልቅ ጉባኤ ሆነ በቃ ቦታ ጠፋ ማታ ማለት ነው። ከዛ ደግሞ በር ላይ ብዙ ድሆች አሉ ቤት አረጋውያን የሚል ያረጋውያን ምርጫ አቋቋምኩ እዛ ሆኜ ማለት ነው ቤት አረጋውያን በሚል። ከዛ እሱን አቋቁሜ እየሰራው ለነኛም ለደሆቹ እየረዳው እነኛን ያንንም እየሰራው ትልቅ ስራ ትልቅ ጉባኤ ጀምር የሳለ ደግሞ ገብረ መስቀል ይለኛል አቤት ወደ ወይን እየተክለ ሃይማኖት ሂድ። በ1982 ዓመተ ምህረት ተነስተህ ወደ ወይን እየተክለ ሃይማኖት እንድትሄድ ይለኛል። ወደዛ ነው ከዛ ወደ እዛ ሄደህ ገዳሙን እንድትቀድም ይለኛል። እሺ ለና እዛ አንድ 32 ዓመት በግርብረት ታስሮ የሚኖር ሰው ነበርና እንብላጥ ዮሐንስ ይባላል ከዛ ነበር የሚኖረው። ከዛ ሰዎቹ አምጥተው አስረው በሰንሰለት አመጡትና ከዛ ጸጉሩን ላጭቼ ጸፍሩን ቆርጬ ጠበል ሳጠምቀው ዳነ። በአንድ ቀን ዳነ። 32 ዓመት ነው የተኛው። ከዛ ያን ለታ እንዳጋጣሚ ብፁዕ አቡነ ኤፍሬም የሀገረ ስብከቱ ሊቀ ጳጳስ ተሾመው መጡ እና ጊዮርጊስ ቤተክርስቲያን ሊጎበኙ ሲመጡ ሰውየው ድኑ ልል እየተባለ መጡ። እሳቸው አዩትና አንተማ መጻጉነህ ይሄ መጻጉ ነው ብለው ሰውየውን አይተው ከዛ በኋላ በል አሁን ላንተ ፈቃድ ሰጣለሁ እንድታስተምራሉኝ እሳቸው ማለት ነው የማስተማሪያ ፈቃድ ሰጡኝ። ከዛ ጧጧት ካህናቶች ኪዳን እንዲያደርሱ ጠበል እንዲያጠምቁ ይሄን ሁሉ ተዛዝ መመሪያ ሰጡልኝና ሄዱ። ከዛ ያን ያደረግን ሳለ ወደ ወይን እየተክለ ሃይማኖት ሄዳለኝ እግዚአብሔር። ተነስቼ ወደ ወይን እየተክለ ሃይማኖት እነኚህ 10 አመት 20 አመት አልጋ ላይ ይዋሉ አንድም ስነ ህይወት የምትባል በአራት እግሯ የምትሄድ ነበር ጀማት ቆም እሷም በሰባት ቀን ቆማለች። አንድ ደግሞ በየነ በሚባል እንደዚህ 19 አመት አልጋ ቁራኛ ነበር እሱ ምን ያደረጉ ነው በጠበል ነው የሚድኑት ቆም በቃ ዳኑ እና ወደ ቤታቸው አንመለስም እያሉ ዛቁጭ ብለው ነበር መቃብር ቤት የርሶ ተከታዮቹ ሆኑ። አዎ የተፈወሱት ሁሉ ወደ ቤታችን አንሄድም እያሉ እዛ እንትን ሆኑ። ከዛ በኋላ እነሱ ይዤ 26 ሴቶች 15 ወንዶች 41 ይዣቸው ወደ ወይን እየወረድኩ ማለት ነው። እዛ ገዳም ገደምኩላቸው ለሴቶች ለብቻ ለወንዶች ለብቻ አድርጌ ቤተ ክርስቲያኑ ፈርሶ ነበር እሱን ማሰራት ጀመርኩ ገዳሙን ገደምኩ። ያንን እያደረግ በፍልሰታ በ1982 በፍልሰታ ሱባኤ ላይ ደግሞ አሁንም እግዚአብሔር መጣ መልእክቱ መጣ እና አባ አማሃ የሚባሉ የትግራይ ሰው ነበሩ ጥሩ አባት ነበሩ እሳቸውም ከኔ ጋር ነበሩ እና ሱባኤ መግቢያ አለን እዛ ገብተን ስንዛሬ
ገብረ መስቀል ይለኛል አቤ ስለው ፈጥነህ ወደ አዲስ አበባ ሂድ የመንግስት ለውጥ ይሆናል እና አዲስ አበባ ቀጨኔ መድሃኔ ዓለም እዛ ጻልይ ህዝቡን ይዘህ ጻልይ አዲስ አበባ ከተማ እንዳይጠፋ ህዝቡም እንዳይልቅ የመንግስት ለውጥ ይመጣል ከባድ ችግር ይፈጠራል ስለዚህ ፈጥነህ ወደ አዲስ አበባ ሄደህ ቀጨኔ መድሃኔ ዓለም ቤተክርስቲያን ጻልይ ህዝቡን አስተምር ይለኛል እዚሁ ላይ አባታችን ፕሮግራማችን እየተካሄደ ነው ከመልካቾቻችን በመካከል አንድ ረፍት አድርገን እንበጣለን አዲስ አበባ ገቡ የመንግስት ለውጥ እየተካሄደ ነው ምን ላይ ደረሱ በ1983 መስከረም 28 የፍልሰታን ሱባኤ ጨርሼ ተዛዝየን ይዤ ወደ ቀጨኔ መድሃኔ ዓለም መጣሁ መስከረም 28 ቀን ከዛ መጥቼ የጻፍኳቸው 41 መልእክቶች አሉ። የቀጨኔ መድሃኔ ዓለም አስተዳዳሪ በዛን ጊዜ የነበሩት አሁን ጡረታ ወጥተው አሉ። ምናሴ ዘለቀ ይባላሉ። እና ያንን 41 መልእክት ለኢትዮጵያ የሚበጀውን መልእክት ይዤ መጣሁና በአሁን እዚህ ጻለይ የመንግስት ለውጥ ይሆናል እንዲህ ይሆናል ብሎኛል እግዚአብሔርና እዚህ ቤተክርስቲያን ውስጥ ይፍቀዱልኝ እንድጸልይ ህዝቡን እንድሰበስብ እንዳስተምር ይፍቀዱልኝ አልኳቸው ሳቸው ደግሞ ፈሩ አይ እኔ ማፍቀድ አልችልም ሂድና ከጠቅላይ ቤተ ክህነት ፈቃድ አምጣሉ አሁን ጠቅላይ ቤተ ክህነት ሲሄድ ደግሞ አይ ከአዲስ አበባ ሀገረ ስብከት አሉ አዲስ አበባ ሀገረ ስብከት ሄጀ የጻፍኩትን ማመልከቻና ያንን እግዚአብሔር የነገረኝን መልእክት አዲስ አበባ ሀገረ ስብከት ተሰጣቸው ነገ ዛሬ እንዲ ሲሉ ብዙ ቀን ፈጀ ማለት ነው አንፈቅድም አሉ ማለት ነው እና ያው የመንግስትም እንትን ስላለበት የመንግስት ለውጥ ይሆናል እንደዚህ ስላለበት ፈሩ ስለዚህ ማይፈቀድልኝ ከዛ እዛ ማርገጃ ፍለፊት አንድ እናት አሉ እሳቸው አንድ ክፍል ቤት ሰጠኝ እዛ ቁጭ ብዬ እዛቹ ማርገጃ ፍለፊት እየጸለይኩ ቁጭ አልኩ አሁን ጥቅምት 16 ቀን 1983 ዓመተ ምህረት ገብረ መስቀል እዚህ ያመጣሁህ ሰው ቤት ሰው ጓዳ እንድትቀመጥ አይደለም ተነስተህ ኢየሱስ ክርስቶስ የዓለም መድኃኒት ነው ኢየሱስ ክርስቶስ የዓለም መድኃኒት ነው ብለህ ተናገር ማንም አይነካህም ግባና አስተምር ይለኛል የት እዛው ቀጨኔ መድኃኒት አስተምር ግባና ይለኝ እሻ ጧት ሄድኩ ጧት ተነስቼ እዛ ማርገጃው ፍለፊት ግቢ ውስጥ ጽድዎች አሉ ሶስት ጽድዎች አሉ እዛ ጋ ሄድኩና ጸሎት አርጌ እዛ አንድ ሁለት ሶስት እናቶች ነበሩ ኑ ወደዚህ ሰብሰብ በሉ አልኳቸውና ማስተማር ጀመርኩ ድንጋይ ግቢው ውስጥ ያለምንም ፈቃድ ያለምንም ድንጋው ላይ ቆሜ ማስተማር ጀመርኩ ከዛ ሳስተምር ጠርቀም በከዛም ከዚህ ሲመጡ ከዛም ሲመጡ ተጠራቀሙ ብዙዎቹ ተጠራቀሙና ብዙ ሆኑ ከዛ እስከ 4 ሰዓት ቆየው አስተማርኩና በሉ ነገ ደግሞ መጣለሁ እንድትመጡ አልኳቸው ነው ከዛ እንደነዘነስል መላወሻ ጠፋ በቃ ግቢው ሞላ ቀስ ብዬ ወደ መድረክ ወጣሁና ያስኩት በቃ ቤተክርስቲያን እንዴ ባለቤት የለውም እንዴ ቀሳውስቱ የለውም ሰበካ ጉባኤው አለ ቀሳውስቱ አለ አለቀው አሉ ሁሉ ነገር አሉ ምን ተደጋገራችሁ ህዝቡ አንድ ሲበዛ ዝም አሉ እነሱ በቃ አሁን እነሱ ካቅማችን በላይ ነው እሱ ማስቆም አንችልም ካቅማችን በላይ ነው ብለው ለሀገረ ስብከት ለጠቅላይ ቤተ አሳወቁና ዝም አሉ ሌላ ምንድነው ለቤተክርስቲያኑ ገቢ መጣ
ቀጀኔ መድኃኒዓለም ብዙ ገቢ አልነበረውም፣ ብዙም ሰው አልነበረውም። እና ሰው ሲመጣ ገቢው መጣ፣ ገንዘብ መጣ። እንዴ ታዲያኛ ገንዘብ አገኘን፣ ሰው አገኘን፣ ህዝቡ መጣ፣ ምን እንፈልጋለን ብለው በቃ በዚህ እነሱም ወደኔ መጡ ማለት ነው። ወዳኔ ዓለማ መጡ። ያው የእግዚአብሔር ትእዛዝ ነው። ከዛ ማስተማሩ ቀጠለ። ልክ 10 ሰዓት እንጀምራለን እስከ ምሽቱ 2 ሰዓት ማርገጃው ግቢው ምን አይታይም። ስለዚህ ሌላ ደግሞ ቀደር ማጥመቅ ጀመርኩ። ሰው ከእግዚአብሔር ጋር እንዲታረቅ ቀደር ንስሐ ማስጠመቅ ጀመር። ንዛ ካህናቶቹን እናሰልፋለን። ካህናቶቹ ያጠምቃሉ፣ እኔ አስተምራለሁ። ህሙማን ይፈወሳል። ይሄ ጨሌው ቆሌው ይመጣል። በቃ ቀጨኔ ሌላ ሆነ። ከዛ ሌላ ሲሆን አሁን እንደገና ጊዮርጊስ ጀመርኩ። ደግሞ አራዳ ጊዮርጊስ እሱ ነው በደንብ የሚታወቀው። አዎ። ከዛ ጴጥሮስ ወጳውሎስ ዮሐንስ እግዚአብሔርም እንደዚህ ያል አካባቢውን የመንግስት ለውጡ አልሆነም ገና ነው። ገና ግንቦት አለ ለውጡ። ያንን እየሰራው ከጥቅምት 16 ነው የጀመርኩት። ያንን ጸልይ ብሎኛል። እየጸለየ ለህዝቡም ተናገርኩ መንግስት ለውጥ ይሆናል። ጸልዩ፣ ዘኑ፣ አዲስ አበባ ተጠፋም፣ አይዟችሁ፣ ያልፋል፣ ምንም አትሆኑም እያልኳቸው በዛም በዛም ቤተክርስቲያን እየነገርኳቸው ቆየው። የጸለይ ልክ ግንቦት ላይ ያው ችግሩ ተፈጠረ። የመንግስት ለውጥ ሆነ ማለት ነው። የመንግስት ለውጥ ሲሆን ከባድ ተኩስ ምናምን ነበረ። ሌሊት ዝም ብሎ የሚተኮስ ግን ቤት አልጠፋ፣ ከተማ አልጠፋ፣ ሰው አልሞተ፣ ብዙ ነገር አለፈ ማለት ነው። ልክ እግዚአብሔር እንዳለኝ የአዲስ አበባ ከተማም ሳይጠፋ ምንም ሳይል የመንግስት ለውጥ ሆነ። ሌላ ግን መንግስት ከመለወጡ በፊት በመንግስት በ1983 ግንቦት 20 ነው። ግንቦት 12 ቀን ደብረ ሊባኖስ ሄጄ ነበር። እኔ ግንቦት 12 ቀን ደብረ ሊባኖስ ሄጄ እዚህ መስቀል ማሳያለ እዛ ላይ ወጥቼ ጥሩምባ ነበረኝና ሰንሰለት አጥቄ ጥሩምባ አለችኝና ያቺን ጥሩምባ ጡ መንግስቱ ኃይለ ማርያም ያመልጣል፣ የደርግ ወታደር እንደዋላችሁ ትቀራላችሁ ብዬ ተናገርኩ። እዛ መስቀል ማሳያው ላይ ወጥቼ ማለት ነው። ያኔ ደግሞ እዛ ወታደር አጥምዷል መሳሪያ ምናምን ከወዲያው ያኔ ያለ ተብሎ ከወዲህ ተከቧል። ከዛ በጥሩምባ የደርግ ወታደር እንደዋላችሁ ትቀራላችሁ፣ መንግስቱ ኃይለ ማርያም ያመልጣል ብዬ በጥሩምባ እዛ አዎ፣ ሰውም ደብረ ሊባኖስ ሞልቷል እኮ ህዝቡ፣ በቃ ሁሉ ሰው እኔን ሰማኝ ማለት ነው። ከዛ ወታደሮቹ መጥተው ድግግ ቀረጉኝ፣ ልብስየንም አውልቀው ቀደው ደበደቡኝ። ከዛ አቶ ፈቃዱ ወልድ የሚባሉ መርካቶ አንድ ነጋዴ ያሉ ሀብታም እሳቸው ተከትለውኝ ደግሞ አንድማዋይ ከደብረ ሊባኖስ እነሱ ተከትለው ይለምኗቸዋል ምናምን በቃ እንገለዋለን ምናምን ብለው ከዛ ሲሉ እነሱ መጨረሻ ላይ እኚህ አቶ ፈቃዱ ወልዴ በቃ ድክም ምስል ደበደቡኝ፣ መቱኝ ምናምን ድክም ምስል ይለምኗቸውና ይሰጡኝ። ውስጥ ሱሪ ብቻ ነች ላይ ላይ የቀረችው። ከዛ ለእሳቸው ሰጧቸው። እሳቸው ጋቢያቸውን አልብሰው በመኪና አድርገው ይዘውኝ አዲስ አበባ መጡ ማለት ነው። አዲስ አበባ መጡኝ። ከዛ ቤት ያደረሱኝና ቤታቸው ሄዱ። ልክ በ13 በማግስቱ መንግስቱ ኃይለ ማርያም አመለጠ ተብሎ በዜና በሬዲዮ 6 ላይ ወሬ ሲሰማ ከሀገር ወጥቶ ሄደዋል። አቶ ፈቃዱ ወልዴ ከመርካቶ ሱቃቸው ያለችው መርካቶ ከዛ መኪና ያላቸው በእግራቸው እየሮጡ ቀጨኔ ይህን ለመንገር እየሮጡ መጥተው መስካለች እንደዚህ ደጅ ላይ ድብልልልል ይላሉ። ምን ሆኑ አቶ ፈቃዱ ምን ሆኑ? እኔ ደግሞ አመማቸው
መንግስቱ ኃይለ ማርያም አመለጠ መንግስቱ አመለጠ ሄደ ትላንት ያሉት ነገር ተፈጸመ በ12 ነው እንግዲህ እንደዚህ አልኩ እና እንደዛ አልኩ አሁንም አሉ በህይወተኝ ሰውዬ ማለት ነው ከዛ ያው የመንግስት ለውጥ ሆነ ኢትዮጵያ ደሟ እንዲታጠብ ክፋቱ እንዲወገድ ሀገሪቱ እንድትስተካከል በመላው ኢትዮጵያ 21 ጊዜ ሙሉ ቀን ምህላ ይደረግ አለኝ እግዚአብሔር ማለት ሙሉ ቀን ተጠዋት ጀምሮ እስከ ማታ ድረስ 21 ዙር በመላ ኢትዮጵያ 21 ቀን ጸሎት ይደረግ አለ ይህንን ለቤተ ክህነት ሄጀ ነገርኩ ለሀገር ስብከትም ለጳጳሳትም ሁሉ ነገርኩ ማንም እሚሰማኝ ማን ነበሩ ይዛን ግዜ ፓትሪያርኩ አይ ያኔ አሁን ኤርትራ ሄደዋል ይመስለኛል አሁን ያዕቆብ ነው የሚባሉ እንደ ፓትሪያርክ ሳይሾም ዝም ብሎ ጣባቂ ነው አቃቤ ፓትሪያርክ አሁን ደሱ አርጋቸው ይመስለኛል አሁን ኤርትራ ናቸው ተብሏል ያ በዛን ጊዜ የነበሩት ማለት ነው ኋላ ይሄንን መህላ መጀመሪያ ከጣርማበር ጊዮርጊስ ጀምሩ ነበር ያለኝ 210 ሰው ልጅ በመኪና ጣርማበር ሄደን ጀመረ ማለት ሙሉ ቀን 7 ቀን አድርገን መጣ ጣርማበር ጊዮርጊስ ከዛ ተመለሰን አራዳ ጊዮርጊስ ነው የሚደረገው መህላው ስንመለስ አራዳ ጊዮርጊስ እያደረግ ከዛ 3 ሊቃነ ጳጳሳት እየመጡ ያሳረጉልን ያው ግቢው ሞላ የጊዮርጊስ ግቢ ሞላ ወጮም ግቢው ሰው ሞላ ጸሎት ይፈልጋል መህላው ቀጠለ ሙሉ ቀን ነው ጧት ነው ምን ጀምረው አንድ ሰዓት ተኩል ማታ አንድ ሰዓት ነው የሚያልቀው አይበላ አይጠጣ በባዶ እግር ነው ሙሉ ቀን ነው ጸሎቱ እና እዛ سنጸልይ ደግሞ ምን ይለኛል ብዙ ጳጳሳት እኔ ያሉ ዛ ፉክቻ ነበር ይመስለኛልና ካሉት ጳጳስ አንድ አይሾም ልክ 8 ሰዓት ላይ ቀን እየጸለይን እግዚኦያ ካሉት ጳጳስ አንድ አይሾም እሚሾመው እንግዳ ምልክቱን ነጭ ልብስ ይለብሳል ብሎ ነገረኝ ደሞ ማለት እግዚአብሔር ከዛ በመሐል ላይ 8 ሰዓት ይሄንን ለህዝቡ ነገርኩ ሁሉ ጻፈው አወሽኩት ደሞ ቀይ እጅ እንደዚህ ይወረደ ይታየኝ ነበር ሲነግረኝ ማለት አሁን ካሉት ጳጳሳት የሚሾም የለም የሚሾመው እንግዳ ነው ምልክቱን ነጭ ልብስ ይለብሳል እድሜ የለውም በየነ ነገርኳቸው ማለት ከዛ እድሜ የለውም በየት ስለተናገር ሁሉም ጳጳሳት እዛ 3 ጳጳሳት ነበሩ እና አቡነ ሰላማ እና አቡነ ሉቃስ ባሉ 3 ጳጳሳት ደሞ ነበሩ ዘው ጉባኤው ላይ ማለት ነው ከዛ ያንን ስናገር ሰምተው አቡነ ዜና የሚባሉ ነበሩ አሁን አርፈዋል ነፍሳቸው ይማር አንዱ ምሳቸው ነበሩ ፓትርያርክ ሊሆኑ የፈለጉት የነበሩት ከዛ እንትን ለሳቸው አሁን ነግረዋቸዋል እነዛ ጳጳሳቶቹ መተው ነግረዋቸዋል የካሉት ጳጳሳት አንዳይሾምም ብሎ እንዲ ብሎ ለህዝቡ ተናገረ አጻፈ እንደዚህ ብለው ነግረዋቸዋል አሁን አቶ ኃይሌ መከታ የሚባሉ አሉ ለአሁንም አሉ አቶ ኃይሌ መከታ አቡነ ዜና ማርቆስ ባስጀኳይ ባታይ ገብረ መስቀልን ይዘው እንዲመጡ ብለው ይነግሯቸዋል ወደ መንበረ ፓትርያርክ ወደ መንበረ ፓትርያርክ ይነግሯቸዋል ከዛ አሁን አቶ ኃይሌ መከታ በመኪና ይዘውኝ እሳቸው ጋር ይሄዳሉ ባታይ ገብረ መስቀል ይሉኛል አቤት ለምንድን ነው እንደዚህ ብለ ለህዝቡ የተናገርከው ከዚህ ሁሉ
ሊቃነ ጳጳሳት ጠፍቶ ነው? ማን ልታመጣ ነው? እንግዳ ነው የሚሾመው ብለህ የተናገርከው ለምንድን ነው ይሉኛል። እሳቸው ማለት እሳቸው እንደዚህ ሲሉኝ፣ አይ እኔ አላውቀው የተናገረው እግዚአብሔር ነው፣ እኔ አላውቀውም አልኳቸው። ከዛ በኋላ በል እንግዲህ አሁን ደግሞ እንዲህ አይነት ነገር ሲከሰት ስትሰማ መተህ ነው ለእኔ መንገር እና እዛ አትናገር አሉ። እሺ አይ ነገር ካላይ መናገር ነው አልናገረው፣ እኔ እውነቱን ነው የምነግረዋት። አሁን እኔ እንዲያውም እርሶ ወደዚህ ሲያስጠሩኝ እርሶ እንዲያውም ስደተኛ ነዎት፣ ይሰደዳሉ፣ አገርም ሳይገቡ ይሞታሉ። እንዲያው የአገሮትን አፈር ከፈለጉ አይውጡ ከዚች አገር፣ ከፈለጉ ግን እዚሁ ይቀመጡ አልኳቸው። እሳቸው በአደጋ ላይ ወደቁ። እንዲህ እንደዚህ ብለዋል? አዎ ዛሬ ነው ያነገረኝ አልኳቸው። እሺ እሳቸው ደግ ጳጳስ ናቸው፣ እንዲያው ጥሩ ናቸው፣ የምወዳቸው አባት ናቸው ለነገሩ። እና አሁን እሳቸውም እንዳልኳቸው ተሰደዱ፣ እዛው ሞቱ። አሁን እዛ ሳያተል የሚባል ገብርኤል ቤተክርስቲያን ተቀብረዋል። እኛ የተባሉት እንግዲህ አቡነ ጳውሎስ ናቸው አደሉ? አቡነ ከእሳቸው ግን አልመጡም። አቡነ ጳውሎስ እኮ እዛ ሀገር የሉም፣ ይህን ሁሉ ስናገር። ከዛ በኋላ አሁን ወዲያውኑ የአቡነ ጳውሎስ ከአሜሪካ መጡ። ከዛ ምርጫ ምን ተብሎ አቡነ ጳውሎስ ተሾመው ነጭ ለብሰ ለብሰው ቁጭ ይላሉ። አሁን ቁጭ ሲሉ ይችን የተናገርኳትም ትንቢት ማን እንደነገራቸው አላቅም። ያ ግን ሁሉም ስላወቀ ጽፈዋል፣ ለሳቸው ይነግሯቸዋል ማለት ነው። አሁንም እኛኑ አቶ ኃይሌ መከታን ያምጧቸው ይሉና እሳቸው ደግሞ አቡነ ጳውሎስ ፓትርያርክ ከሆኑ በኋላ ያስጠሩኛል። እንግዲህ አሁን የእሳቸው የከፋ ነገር ያለ የሚመስለኝ እድሜው አጭር ነው። አዎ የሚለው ላይ ነው አሁን ምንድነው የተናገርከው? አራዳ ጊዮርጊስ ሰምቻለሁ፣ ምንድነው የተናገርከው ንገረኝ አሉ። አይ ቅዱስ አባታችን ከሰሙ ካሉት ጳጳሳት አንድ አይሾምም፣ የሚሾመው እንግዳ ነው፣ ምልክቱ ነጭ ልብስ ይለብሳል፣ እድሜ የለውም ብሎኛል አልኳቸው። ኋላ ስላቸው እንዴት እድ ምንድን ነው እንግዳ ነው ይላል? እግዚአብሔር ከሆነ እኔ እኮ 7 ዓመት ታስሬ አገሬ የተማርኩበት ያደግኩበት የተወለድኩበት እኮ ኢትዮጵያ ነው። ኋላ በስደት ብሄድም ስደተኛ ብሆንም ግን 7 ዓመት ታስሬ እንደዚህ በአገሬ እንደዚህ ነው እና እንግዳ የሚለው ነገር አልተተረጎመልኝም እና ይሄ ምንድን ነው አሉ እና ንገረኝ፣ ይሄ ምንድን ነው? እድሜ መቼም ሁሉም ይሞታል፣ ችግር የለውም ግን ምንድን ነው ይሄ እንግዳ ነው የሚለው ነገር? እኔ እንግዳ አይደለሁም በሀገሬ እና ምንድን ነው አሉ። አይ እኔ አልነገረኝም፣ እንግዳ ምን እንደሆነ እኔ አልነገረኝም። አይ ነግሮሃል፣ ንገረኝ ልጅ ንገረኝ አሉ። አይ እንግዲያው ምናልባት ይሄ ነገር የእምነት እንግዳ ይመስለኛል እና ምናልባት እምነቱ የለወት ከሆነ አልኳቸው። ገና ካፌ ሲወጣ ተጣሉኝ ማለት ነው። ፖሊስ ውጡ ተባሉ፣ ጠሩ እንጂ ይዘውኝ፣ ከዛ ፖሊሶቹ ወስደው 6 ቀን አሰሩኝ ማለት ነው። ከዛ ለምንድን ነው ስላቸው፣ ፓትርያርኩን ሰድበሃል እንዴ? እሳቸው ጠርተውኝ አምጥተውኝ ንገረኝ ብለው በግድ አናግረውኝ፣ እኔ ደግሞ ሌላ ነገር አልተናገርኩም። ይህን ነው የነገርኳቸው። እንግዳ የተባለ ሃይማኖት ይመስለኛል፣ ይህን ነው ያልኳቸው። ከዛ ጸቡ በዚህ ተጀመረ ማለት ነው። ከአቡነ ጳውሎስ ጋራ ጸቡ በዚህ ተጀመረ ማለት ነው። ራሳቸው ቆስቁሰውኝ ማለት ነው። ከዛ አሁን አራዳ ጊዮርጊስም ጴጥሮስ ጳውሎስ ቀጨኔ መድኃኔዓለም፣ ያ ህዝብ እንግዲህ 8 ሰዓት ነው የሚሰለፈው፣
ቦታ ለመያዝ የሚሰለፈው 8 ሰዓት ነው። ከዛ ሰው በስቷል፣ መቀመጫ የለም። እኔ እስክመጣ ድረስ ለመጠበቅ እንትን ነው። ግን ዞሮ ዞሮ ያው ቃለ እግዚአብሔር ነው ያሳመነው፣ መጽሐፍ ቅዱስ በማስተማሪ ነው። ምክንያቱም እግዚአብሔር የለም የሚለውም ተመለሰ፣ ጫትም የሚቀመው ተመለሰ፣ ሲጃራም የሚያጨሰው ተመለሰ፣ ቡናም የሚጠጣው ስኔና ጀመና እያሰበርኩ ነው ተመለሰ። ስለዚህ ብዙ ሰው ይሄ አባታችን ወይ እንደ ቸርነት መጽሐፍ ቅዱስ ጥቅስ ይህን ሁሉ በቃ ልክ እንደ እንጀራ እንደ መደበኛ ትምህርት እያስጣፉ ነው። 4 ሰዓት 3 ሰዓት ነው የማስተምረው። እንደ መደበኛ ትምህርት ደብተር አላቸው፣ ያንን እያዙ ነው የሚማሩት። ማታ ነው ይሄ ነገር? ማታ ነው። 10 ሰዓት ጀምሮ ከ10 ሰዓት ጀምራለሁ። ከምሽቱ 2 ሰዓት 3 ሰዓት አንዳንድ ጊዜ ነው የምጨርሰው ማለት ነው። ስለዚህ ሰፋፊ ትልል ጉባኤ ነው። አሁን ከዛሽ ከስድስት ቀን ስር ከተፈቱ በኋላ ይህንን ስራ ጀመሩ። አሁን ቀጠልኩ። ይከላከሉዎታል? አሁን ያግዱዎታል? እንዳላስተምር ደብዳቤ ጻፉ። እንዳላስተምር በየትኛውም ቤተ ክርስቲያን እንዳያስተምር ብለው ደብዳቤ ጻፉ። ደብዳቤ ሲጽፉ እኔ ደግሞ ህዝቡ ያው ምን ላርቀው፣ ለሃይማኖቱም ጥሩ አይደለም፣ ለቤተ ክርስቲያኗም ጥሩ አይደለም፣ ለአባቶችም ጥሩ አይደለም። ስለዚህ ምንድን ነው ምክንያቱ? እኔ ሰው ሰብስቤ ቤተ ክርስቲያን ባስገባው እግዚኦ ሙሉ ቀን እግዚኦ ስላል ምንድን ነው ኃጢአቱ? ህዝቡ ከመጣ ህዝቡን ስራ አስፈትቷል፣ እንደዚህ እንደዚህ ይላሉ። ከዛ ደብዳቤ ጻፉ። እኔ ዝም ብዬ ቀጠልኩ ማለት ነው። ድሮም አልፈቀዳችሁልኝም፣ ዛሬም አልፈቀዳችሁልኝም፣ ቀጠልኩ። አሁን ስቀጥል በር ዝጉ አሉ እሳቸው ማለት ነው። ነፍሳቸውን ይማር በር ዝጉ አሉ። ግን እሳቸው አላልኩም ብለውኛል። ግን እሳቸው ታዘን ነው ብለዋል። ደግሞ እነሱ አራዳ ጊዮርጊስ ምህላ ነበር፣ ትልቅ ምህላ ነበር። ከዛ አራዳ ጊዮርጊስ ምህላ ነበረ፣ በሩን ዝጉ ተባለ። ያ ሁሉ ሰው ሄዶ በሩ ተዘጋ። ሲዘጋ አስፋልቱ ላይ ጀመርን። እኔ በሩ ላይ ቆም ከውጭ ተዘጋ ማለት በምን ታሰረ? በሰንሰለት ታሰረ። በቁልፍ ተቆለፈ፣ በሰንሰለት ታሰረ። እኛ መንገዱ ላይ ቀጠልን ማለት ነው። የአጼ ምኒልክ ሐውልት ላይ ሰሜን ሆቴል ድረስ ገጠመ ሰው። ከላይም ትራፊክም መንገድ ዘጋ፣ ዙሪያውም ማለት ነው። ማለፊያም የለም። ትራፊኮቹም መንገድ አቁመሃል ተብለው ተከሰሱ። በሩም ተዘጋ። አሁን 3 ቀን አደረግን እና መንገዱ ላይ እያነጠፍን እግዚኦታ አሁን ቀጠልን። 11 ሰዓት ሌሊት እንጀምራለን። ከቀኑ ማታ 11 ሰዓት እንጨርሳለን። ወደ ቤቱ ይሄዳል። በሶስተኛው ቀን ልጅ እያሱ መስፍን እያሱ የሚባሉት የልጅ እያሱ ልጅ መስፍን እያሱ ሰይፍ ይዘው መጡ። መቁረጫ፣ የብረት መቁረጫ ቁልፉን በዛ በብረቱ ቆረጡትና የአያቴ ታቦት ማን ነው የሚከለክለው ብለው ሄደው 3ቱንም በር ቁርጥ በቁልፉን ቆልፈው ቁልፉን ከፍተው አስገቡት፣ ሰውን ማለት ነው። እኔ ግን አልገባም አልኩ እና በር ላይ ቆንኩ ውጭ። ኋላ ጋዜጠኞች ምናምን ተሰባሰቡ ነርዋል እዛ በር ላይ ማለት ነው። ኋላ መጡ። ጋዜጠኛውን የበር ላይ ቁጭ አልኩ ዝም ብዬ። ለምንድን ነው የማትገባው አለ። በር ሲከፈት ለምን አትገባም? አይ በር በህገ ወጥ ነው የተከፈተው። እነሱ ምህላውን ጸሎቱን አምነውበት ግቡ ቢሉን እንገባ ነበር በሰላም። ግን አሁን ተቆርጦ ስለሆነ አልገባም። ፈቅደው አልከፈቱልንም። ሳይፈቅዱ ስለከፈቱት አልገባም አልኳቸው። ከዛ ያ ጋዜጠኛ ማት ቀረጹ ምናምን ሄዱ። አሁን ህዝቡ እኔ አልገባም ስላልኩ ደግሞ መውጣት ጀመር። ከዛ በኋላ በቃ እሺ አትውጡ እኔ እገባለሁ። እንደገና መንገድ ላይ
አትወጡ እኔ እገባለሁ አልኳቸው ገባው እንደገና ግቢ ውስጥ 3 ቀን ውጪ 3 ቀን 6 ቀን አደረግን ከዛ ቤተክርስቲያኑ ክስ 6 ሚሊዮን ብር ተዘርፈናል እነንም ብር ተቆጥሮብናል እንደዚህ ብለው እንዲከሱ ያደርጉና ማዕከላዊ ማያዣ ያወጣሉ ማለት ነው እኔን ማያዣ ከዛ በስድስተኛው ቀን ማታ ወደ ቤቴ ሲሄድ አፍንጮ በርስ ደርስ ያዙኝ ማለት ነው ከዛ ማዕከላዊ ወሰዱኝ ማለት ነው እና ማዕከላዊ ወሰዱኝ እዛ ታስሬ ያለው እነሱ አንድ ቀን ተቀር ነበር ሰባተኛ ቀን ህዝቡ ጨረሰው ምህላውን በራሱ ገብቶ ማለት ነው ከዛ ጨረሱ እኔ በ 18 ቀን ታሰርኩ ማለት ነው እዛ ማዕከላዊ ታሰርኩ ያው ድብደባም አለ ጥፊም አለ ስድብም አለ አንተ ፓትርያርክ ለመሆን ነው ህዝቡን ሰብስበህ ፓትርያርክ ለመሆን ነው ይሄን የምታደርገው ይሄን መንግስት ደግሞ አጥፋልን ብለህ ነው የምትጸልየው ምናምን ይሉኛል ከዛ በኋላ በመጋቢት 30 ቀን ትልቅ ሰላማዊ ሰልፍ አደረገ ሰው ማለት ነው ከጎርጊስ ተነስተው መስቀል አደባባይ ሳይቋረጥ የደረሰ መህላ ቀርጸው ሰጥተውኛል አሁንም አለኝ እንትኑ ቪዲዮ ምን አርጉ የሚል ሰላማዊ ሰልፍ ነው ይፈቱ አዎ ከመስቀል አደባባይ ደግሞ ተነስተው ቤተ መንግስት የደረሰ ሰልፍ ነበር ሰልፉ ማለት ትልቅ ሰልፍ ነው ግማሽ ሚሊየን ህዝብ የወጣበት ሰልፍ ነው እግዚአብሔር ይመስገን ያለው በመዝሙር በበረድ በረድ ተከፋፍሎ በመዝሙር ነው ሰላማዊ ሰልፍ ባታ ገብር መስቀል ይፈቱ ነው ከዛ ቤተ መንግስት ሄደው አቶ መለስ ጋር 10 ሰው ተመርጦ ይግባና ያነጋግረኝ አለ መለስ ዜናዊ ከዛ ከህዝቡ 10 ሰው ተመርጦ ገብቶ ለመለስ ዜናዊ ተነጋገሩና በቃ አሁን እንፈታላችኋለን ቀጨን የመድኃኒዓለም ሂዱና ጠብቁ በ11 ሰዓት እዛ ጠብቁን አሏቸው ከዛ ህዝቡ ተቀላላ ያ ሰላም ስለወጣው ሰው ቀጨን የመድኃኒዓለም ሄደ መንገዱም ግቢውም ሁሉ ዛፉም ሁሉ ሞላ ለካ 11 ሰዓት በመኪና እኔን ይዘው ቀጨኔ መድኃኒዓለም ወስደው ለህዝብ አስረከቡኝ ማለት ነው ተለቀቁ ወስደው አሁን ራሱ ከማከለ በመንግስት ራሱ ማለት ነው ዛ ቀጨኔ መድኃኒዓለም ለህዝቡ ነው ያስረከቡኝ ለህዝቡ አስረከቡኝ ከዛ እንትን ላይ መድረክ ላይ ወጥቼ ባፈሙዝ የሚመካ ይወድቃል በጉልበታችሁ ባፈሙዛችሁ በስልጣናችሁ አትመኩ የሚለውን ድምጽ ስናገር መድረክ ላይ ወጥቼ 30 ደቂቃ የኢትዮጵያ ማንዲራ ሰማይ ላይ ታየ እየተቀረጸ በቪዲዮ እየተቀረጸ ሰማይው ላይ 30 ደቂቃ ታየ የኢትዮጵያ ማንዲራ ማለት ከሰንደቅ ዓላማች ከዛ ወደ ቤት የገባው አሁን ደግሞ ሌላ መልእክት መጣ ሌላው መልእክት ምንድነው ኤርትራና ኢትዮጵያ መካከል ጦርነት ይነሳል ደም ይፈሳል እሳት አደጋ የማያጠፋው እሳት ኤርትራ ይነሳል ይሄን ብለህ ንገራል ሰባት ቤተክርስቲያን ዞረ ንገራል ያኔ ኤርትራውያን ወታደሮች እዛ አሉ ኢትዮጵያና ኤርትራ አልተከፈለች ከዛ መገንጠሉ ሳይሆን ስራው አብሮ ነው ወታደሩ ስልጣኑ እዚ ኤርትራኖች ናቸው የነበሩት ማለት ነው ከዛ ቅድስት ማርያም ጀመርኩ ማለት ነው 4 ኪሎ ቅድስት ማርያም ይሄንን መናገር አዎ ኤርትራና ኢትዮጵያ መካከል ጦርነት ይሆናል ደም ይፈሳል እሳት አደጋ የማያጠፋው ሰዓት ኤርትራ ይነሳል ብሎኛል እግዚአብሔር በየበመጽሐፍ ጻፍ ትንሽ ፓምፕሌት ወረቀት ደሞ ጻፍ ጽፌ በተም
ከዛ እንደዘሰል ቦሌ መድሃኒ ዓለም ደረስኩ። ቦሌ መድሃኒ ዓለም ተናግሬ ስመለስ ልክ ኡራኤል ላይ ያዙኝ ማለት ነው። ኡራኤል ላይ በመኪና በሁለት መኪና ወታደሩ ከበው ያዙኝ ማለት ነው። ከዛ ወሰዱኝ፣ አሁንም ማዕከላዊ ወሰዱኝ። ከዛ ድብደባው ምኑ ያው ስድቡ ሞራል የሚነካ ነገር ነው። የነዚህ የኢህአዴጎቹ ሞራል ላይ ነው፣ የደርግ ግን ዱላ መደብደብ ነው። እና ከዛ ሞራል ሴቶቹ መጥፎ ነገር ይናገራሉ። ከዛ ከማዕከላዊ ደግሞ ወደ ወንጀል ምርመራ ወሰዱኝ። እዛ ተቀመጥኩ። ከዛ ፍርድ ቤት አቀረቡኝ። ጅብሪል የሚባል ዳኛ ነበር፣ አራዳ ጊዮርጊስ ፊት ለፊት። ወይዘሮ ብርቱካን ሜደክሳ አሁን የምርጫ ቦርድ ሊቀመንበር እሷም ነበረች። ሶስት ዳኛ ነው። ከዛ እንዴት ብለው ነገር አሉኝ። እግዚአብሔርማ ነገረኝ። ኤርትራና ኢትዮጵያ መካከል ጦርነት ይነሳል፣ ደም ይፈሳል። በ1986 ነው እንግዲህ ይሄን ምለው ማለት ነው። ከዛ ይነሳል እንደዚህ ብሎኛል አልኳቸው። ትፈርማለህ አሉ። ያው ፈርማለሁ አልኳቸው፣ ፈረሙ። ከዛ በቴብም ቀዱኝ ማለት ነው። በቴብም ቀዱኝ፣ ሁሉን ነገር አደረጉና ከዛ ይህን ከተነጋገርን በኋላ ምን አሉኝ? ዋስ አምጣሉኝ። አይ እኔ ዋስ የለኝም፣ ማንም ዋስ አይዋሰኝም። ከዛ ሰው ደግሞ መጣ፣ እኛ እንሆናለን ብለው አቶ መሸሻ አስፋው ይባሉ ነበር፣ ነፍሳቸውን ይማር። እሳቸው በ15,000 ብር ዋስ ሆነው ተፈታው ማለት ነው፣ ለቀቁኝ ማለት ነው። ከዛ አሁን ከመንግስት ጋር በጣም ተቃቃሩ። ከመንግስትም ከቤተ ክህነትም መንግስትም ጋር ተቃቃሩ። ግን ያው ጸሐፊው ቤተ ክህነት ነው፣ አስፈጻሚው ደግሞ መንግስት ነው። ሁለቱም በእኔ ላይ ጦርነት የጋራ ስራ ጀመሩ። ሰው ደግሞ ህዝብ ይዘዋል ከጀርባ ህዝብ ይዣለሁ። መጨረሻ ላይ ግን በዚህ አልቀጠሉ። ከዛ በኋላ በ1988-89 አለቃ አያሌው አወገዙ። ቤተ ክርስቲያን አትሂዱ፣ መዳይ መጽዋት አትስጡ፣ መስዋዕት አያርግም፣ እንደዚህ እንደዚህ በቃ እምቢ በል የሚል ጋዜጣ ያኔ እንደልብ ነው አወገዙ። እሳቸው ማለት ነው ሲያወግዙ፣ አይ ህዝብ ከቤተ ክርስቲያን መውጣት የለበትም። ለምን ይወጣል ህዝቡ? ባይሆን ወንጀለኛ ነው እንጂ መውጣት ያለበት። ህዝቡ መውጣት የለበትም፣ መወገዝም የለበትም። ስለዚህ ይሄ መሆን የለበትም። ይህንን የምትደግፉ ባህታውያን መነኮሳት በዚህ ቀን ተሰብሰቡ ብዬ እኔ ማስታወቂያ ወጣው ማለት ነው። ከዛ 123 ባህታውያን መነኮሳት፣ አባቶች፣ ትልልቆች መጡ። ተሰበሰብን ማለት ነው። ተሰብስበን 21 ጥያቄ አወጣ ለቅዱስ ሲኖዶስ የሚቀርብ ማለት ነው። ይህንን ከፈታችሁ ጭቅጭቁም ጦርነቱም ችግሩም ይቀራልና በአስቸኳይ እንዲፈታ የሚል 21 ጥያቄ አወጣን። ያንን 21 ጥያቄ ከመለሱ መለሱ፣ ካልመለሱ ግን የትኛውን ቤተ ክርስቲያን ቆመው አያስተምሩም ጳጳሳቱ ብለን ወሰንባቸው ማለት ነው። ከዛ በኋላ ህዝቡ አባስተን ሰጠነው። ያንን ይዞ በየቤተ ክርስቲያኑ ጳጳሳት መድረክ ላይ ብቅ ሲሉ ጥያቄያችን ይመለስ ሲሉ፣ ከዛ እስጢፋኖስ ጥር አንድ ቀን ፓትርያርኩ 7 ጳጳሳት ይዘው እዛ ሲገኙ ህዝቡ ትምህርት ከመጀመሩ በፊት 21 ጥያቄ ሲኖዶስ ጠየቅ፣ የቤተ ክርስቲያን ጥያቄ ስለሆነ ይመለስልን ሲሉ፣ ከዛ መጀመሪያ ፊት የቀደሙትን አባ ፈቃደ ስላሴ የሚባሉትን
በ9 ጥይት ገደሏቸው ማለት ነው። እስጢፋኖስ ነው። እስጢፋኖስ ተክርስቲያን 9 ጥይት ነው ያፈሰሱባቸው። ከዛ እሳቸው ተገደሉ። እሳቸው ሲገደሉ እኔ ከቤት የተያዝኩ ማለት ነው። ከሶስት ቀን በኋላ እሳቸውን ገደሉ። እሳቸውን አስቀብሬ ዛን ቀጸምረት ራስ ካሳ ሚካኤል እዛቸውን አስቀብሬ ወደ ቤት የመጠጨኝ ከዛ መጣው ያዙኝ ማለት ነው። ምንድነው ያዛችሁ በመክንያት ስላቸው እነዛን የላካቸው አንተ ነህ። በየቤተ ክርስቲያኑ ህዝቡ ሰላም እንዳያገኝ የላካቸው አንተ ነህ ነው። ምን እለካቸዋለሁ? ወሳኔውን ማስፈጸሚያ እሱ ባንታ ነው። እኛ ግን ወስነናል፣ ሰላም ስጡ። ሰላም እንዲሆን ከህዝቡም ከያለቃ ያለውም ግዘት እንዲነሳ ሁሉ ነገር ሰላም እንዲሆን ቤተክርስቲያን ሰላም እንድትሆን አድርጉ ነው ያለኛ። ለሲኖዶስ ያቀረብ ነው ይሄ ነው። ይሄንን ጥያቄ አሁንም ይመልሱ ነው። ከዛ በኋላ እንደገና ደብዳቤ ስንት ገጽ ደብዳቤ ጻፉ ማለት ነው። ከአቡነ ጳውሎስ ወደ ማዕከላዊ ተጻፈ። ከዛ አሁንም ብርቱካን መደክሳ ዳኝነት አራዳ ጊዮርጊስ ዛፍ ለፊት ቀረብን። ስንቀርብ እሷ በ2000 ብር ዋስ ለቀቀችኝ ማለት ነው። በ2000 ብር ዋስ ለቀቀችኝ። በር ላይ ስወጣ ያዙኝ ማለት ነው። ምንም ሊለቁኝ አልቻሉም። ወደ ወንጀል ምርመራ ወሰዱኝ፣ ከማዕከላዊ ወንጀል ምርመራ። ከዛ ከወንጀል ምርመራ ደግሞ እዛ ጃልሜዳ 13 ቀበሌ የሚባል አለ፣ እዛ ወስደው አሰሩኝ። ከዛ ደግሞ አንለቅም ብለው እዚህ ወደ ቅዱስ ያሬድ አካባቢ ባምቢስ ነው የሚባለው፣ በቅሎ ቤት የሚባል እዛ መጥተው 20 ቀን እዛ አስቀመጡኝና ደብቀው ቄራ ፍርድ ቤት አቀረቡኝ። ደግሞ ቄራ ፍርድ ቤት ሲያቀርቡኝ እኔ በ2000 ብር ዋስትና ተለቅቄ ነው የመጣው ስላቸው፣ አይ አንዱ የለቀቀው ነው አንዱ ያስረም ፋይሉን ዘግተናል ብለው እምቢ አሉ። የቄራዎቹ ፍርድ ቤቶች እምቢ አሉ። ከዛ በኋላ እምቢ ሲሉ ወደ ከፍተኛው ፍርድ ቤት ቀረበና ጉዳዬ 6 ጣቢያ ዞርኩ፣ 6 ቦታ ታሰርኩ። 6 ቦታም ያው አልሆነም። ወደ ከፍተኛው ፍርድ ቤት ቀረብኩና ከፍተኛው ፍርድ ቤት መጀመሪያ እዛ ጃልሜዳ እንዳለሁ ሌሊት 8 ሰዓት ለመግደል ናውጣሉ 8 ሰዓት ላይ። ከዛ እቃህን ይዘውጣ አሉኝ። አልወጣም አልኳቸው። 7 ሆነው ነበር የመጡት። ከዛ አረፋይኒ ይባላል መሪው። ከዛ 7 ሆነው ምንም 160 እስረኛ አለ እዛ ጃልሜዳ ውስጥ። እነሱ እግሬን ያዙ፣ እስረኛው ደግሞ ከላይ አካሌን ያዘ። አንለቅማሉ 160 እስረኛ ከላይ እኔን ያዙኝ፣ ከታች ደግሞ እነሱ ይዘው ጎተቱኝ ማለት ነው ሊያወጡኝ። እምቢ አለ። ከዛ ሲፋጁ 2 ሰዓት ቆየ። 8 ሰዓት ላይ ጥለውኝ ሄዱ ማለት ነው። ከዛ ከፍተኛው ፍርድ ቤት አቀረቡኝ። ከፍተኛው ፍርድ ቤት ስቀርብ በል እንግዲህ ምግብና ጥበቃ ውሃ ወዳለበት ወደ ከርቸሌ ሄድና እዛ ጠብቅ፣ ባደራ እንልካለን አሉ። እንዴ እኔ ዕቃ አይደለሁ ባደራ የምትልኩኝ እንዴት ነው አልኳቸው። ያልተፈረደበት ሰው እዛ አይገባም። ና እኔ ዕቃ አይደለሁ እንዴት ነው ባደራ የምትሰጥ? አይ አለ እንደዚህ አይነት በህጋችን ስላለ ባደራ ልከናሃል፣ ዛሬውኑ ከሰዓት በኋላ እንዲሄድ እዛ ከርቸሌ እንዲገባ አሉ። ከዛ ከሰዓት በኋላ ይዘውኝ ከርቸሌ ሄዱ። እዛ ስገባ በካቴና እግሬንና እጄን አሰሩና ጸጉሬን ላጩኝ። ለምንድን ነው በካቴና የምታስሩኝ አልኳቸው። ለምንድን ነው በካቴና የምታስሩኝ ስላቸው ጸጉርን ልንላጭ እንዴ? እኔ አንገቴን ለመቆረጥ የወጣው ሰውዬ ለጸጉር የመላጨት ምን ችግር አለ? እነሱ የሚያስቡት ጸጉሩ ላይ ኃይል አለ ብለው ነው።
እና እኔ ደግሞ ስጦታዬ የእግዚአብሔር የት ጋር እንደሆነ አይታወቅም እና እነን ጸጉሬን ላጩኝ። አሁን ጸጉሬን እንደላጩ ደግሞ እዛ ውስጥ ስረኛው በጠቅላላ የኔን ጸጉር በ10 ብር በ50 ብር ድረስ እስከ 100 ብር ድረስ በሙሉ ተካፍሎ ገዛው ማለት ነው። በዚህም ደግሞ 8 ሰዎች 8 አመት 7 አመት የታሰሩ ሰዎች ኮለታቸው ውስጥ ሸሚዛቸው ኮለታው ውስጥ ጸጉሬን ሰፍተው ሄደው ነጻ ተብለው ተለቀዋል እና ብዙ ስራ ተሰርቶበታል ማለት ነው። ከዛ ጸጉሬን ተላጨሁና ሶማሌዎች ነበሩ እና እዛ ይሄ ፖስታ ቤት በጥይት የመጡ ማጅል ማጅል ነው ዶክተር አብዱል መጂድ እሱን የመጡ 17 ሶማሌዎች ናቸው እና ምድር ቤት ነው። እዛ ምድር ቤት ከነሱ ጋር አሰሩኝ ማለት ነው፣ በቋንቋ እንዳንግባባ ማለት ነው። ከዛ እነሱናኛ በእንዲሁ በ እንትን እየተገባባን እንኖራለን። እኔ ብቻ ነኝ፣ እነሱ 17 ናቸው። ከዛ ከነሱ ጋራ እንግዲህ ወደ አንድ አመት ቆየው ማለት አንድ አመት ከአምስት ቀን ሲሆን እዛ ታሰሩ። አዎ፣ እዛ ሆኜ መካነ ህዙናን በጎ አድራጎት ድርጅት የሚባል ድርጅት ነበር። ያን ድርጅት የናፈረሱ የአማራ ካምፕ ነው ተብሎ ድርጅቴ አረጋያን የሚጦሩበት ህፃናት የሚያድጉበት ድርጅቴን አፈረሱት። መጀመሪያ አፈረሱት፣ ከዛ በኋላ ወሰዱት። አሁንም ፌደራል ተቀምጦበታል ድርጅቱን ማለት ነው። እዛ ቀጨኔ መድኃኒዓለም አጠገብ እነ ሎረን ሂል ናቸው የገዙልኝ ቦታውን። 10 አመት ቦታ ሰጡኝ። አረጋያን ህፃናት ማሳደግበት 10 አመት ተመላለስኩ አዲስ አበባ መስተዳድር። 10 አመት ተመላለሽ አልተፈጸመም። ከዛ ከአሜሪካ ሄጄ እነ ሎረን ሂል ለምኜ 721 ካሬ መሬት በካርታ ገዛው ማለት ነው ለድርጅቱ። አሁን እሱን አፈረሱ ወሰዱ። ከዛ በኋላ ከዛ ስወጣ ያው አንድ አመት ከአምስት ቀን ቆይቼ ስወጣ አንለቅህም ብለው ከበር ላይ እንደገና ወሰዱኝና ማዕከላዊ አንድ ሳምንት ደግሞ ከተለቀቁ በኋላ አንድ ሳምንት ማዕከላዊ አስረውኝ ከዛ ሀገር ወጣለሁ ወይንም በማንኛውም ቤተክርስቲያን አላስተምርም በልና ፈርማሉ። ከዛ ሀገርም ከወጣ ሁሉን ነገር እናደርግላለን ውጣ ከዛ ሀገር ወይንም ቤት ቁጭዋል ከዚህ ውጪ ምንም እድል የለህም ይሄንን ፈርምና ውጣ አሉ። አልፈርምም፣ ውጭ ሀገርም አልሄድም፣ ቤቴም ቁጭ አልልም፣ አልፈርምም አልኳቸው። በል ቁጭዋል እንግዲህ አንድ ሳምንት ቁጭዋል። ኋላ አንድ ከነሱ መካከል ሐላፊው መጣና ቁጭ ብሎ 2 ሰዓት አነጋገረኝ። ምን ቸገረ? እኛ ችግር የሆነብን ቤተ ክህነት ነው። ቤተ ክህነት ችግር ስለሆነብን ወጣለው ብለ ፈርምልን ለኛ። ከዛ በኋላ አንተ ተመለሰ መምጣት ትችላለህ። እስካሁን ይሄድክ ተመጣ የለም። ለምን ለኛም እዘንልን ምናምን አለኝና ጥሩ ምክር መከረኝ። ብቻ ጥሩ ምክር መከረኝ። ከዛ ምክሩን ተቀበልኩት። እውነት ነው እና ፈርመው ወጡ። ነገ መለሳለሁ፣ በየትኛውም ቤተክርስቲያን አላስተምርም፣ ውጭ ሀገር ሄዳለሁ ብዬ ፈርሜ ያንቀጻላቸው ያንቀጽ ሞላውላቸው እና ወጣው ማለት ነው። ቢቀት ጉሃን፣ ከዚህ በላይ ሌላ ፕሮግራም እንቀጥላለን። ምክንያቱም እንደሰማችሁ ተመልካቾቻችን፣ የሊቀት ጉሃን ባህታዊ ገብረ መስቀል ኃይለ መስቀል ታሪክ እጅግ ረጅም ነው። እድሜያቸው በሙሉ በታሪክ ውስጥ የተሞላ ነው። ከሁለት መንግስት ጋር ተጋጭተዋል። የሚቀጥለው አይታወቅም ህይወታቸው። አሁን ያሉበትን ሁኔታ አስመልክቶ ከቆሙበት ጀምሮ ያለውን በሌላ ፕሮግራም ይዘንላችሁ እንቀርባለን። ሊቀት ጉሃን እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ በሌላ ፕሮግራም እስከምንገናኝ ጊዜ ሰናይ ዘመን ይሁን።